سلام ተመልካቾቼ እንዴት ቆያችሁኝ እኔን መርጣችሁ እየተከታተላችሁኝ ስለሆነ ከልብ አመሰግናለሁኝ ለዛሬ ጀላችሁ የመጣሁት የዶሮ ፈንግል በሽታ ምንድነው በሽታው እንዴት ይከሰታል የበሽታው ምልክቶች የመተላለፊያ መንገዶችና ህክምናውስ ምንድነው የሚሉትን ግንዛቤዎች በዚህ ቪዲዮ ላይ ታገኛላችሁ ለዚህ አስተማሪ ቻናል አዲስ ከሆናችሁ ቻናሌን ሰብስክራይብ በማድረግ ያግዙኝ ቪዲዮም ከተመቻችሁ ላይክ ያደረጋችሁ እስከ ቪዲዮው ፍጻሜ ድረስ ከኔ ጋር አብራችሁኝ እንድትቆዩ ባክብሮት እጋብዛችኋለሁ አሁን ወደ ጉዳያችን እንገባለን ዝናባማ ወቅት ላይ በስፋት የሚከሰት በዶሮ እርባታ ላይም ከፍተኛ የኢኮኖሚ ጫና ከመያሳድሩ በቀዳሚነት የፈንግል በሽታ ይጠቀሳል የዶሮ መተንፈሻ አካላትን የሚያጠቃ ሲሆን በየትኛውም እድሜ ክልል ላይ የሚገኙ ዶሮችን ያጠቃል ድንገተኛ የዶሮ ሞት ያስከትላል እንደዚሁም እንቁላል እየጣሉ ያሉ ዶሮች በበሽታው ከተያዙ እንቁላል መጣል ይቀንሳሉ መጣልም እንዳይቆሙ ምክንያት ይሆናቸዋል የፈንግል በሽታ ከብዙ ዶሮች በሽታዎች የተለየና ከፍተኛ ኪሳራ ውስጥ የሚከት የበሽታ አይነት ነው አሁን የምንመለከተው ተመልካቾቼ የበሽታው መንስኤ ምንድነው የሚለውን እናያለን በሽታው አርኤንኤ ቫይረስ ሲሆን ፓራማዮክሳ ቫይረስ ዝርያ ውስጥም ይካተታል ይህ በሽታ 3 አይነት የጉዳት ባህሪዎች አሉት አንደኛው ሌንቶጆኒክ ይባላል ሁለተኛው ሜሶጆኒክ ሶስተኛው ቬሎጆኒክ በመባል ይመደባሉ የመጀመሪያው ሌንቶጆኒክ የምንለው ዝቅተኛ ደረጃ ላይ ጉዳት አስከታይ በመባል ይታወቃል ሁለተኛው በመካከለኛ የበሽታ ምልክቶች የሚታይባቸው ሜሶጆኒክ በመባል ይታወቃል ሶስተኛውና የመጨረሻው ቬሎጆኒክ የምንለው አስከፊ ከፍተኛና የመጨረሻ ደረጃ ላይ የሚታይባቸው በዶሮች ላይም ጉዳት የሚያስከትልና በቀላሉ የሚተላለፍ በሽታ ነው አሁን የምናየው ደግሞ ተመልካቾቼ የበሽታ መተላለፊያ መንገዶች ምንድናቸው የሚሉትን እናያለን የዶሮ ፈንግል በሽታ ከአንድ ዶሮ ወደ ሌላ ዶሮ በአየር ወይንም በሚበሉት ምግብ በሚጠጡት ውሃ አማካኝነት በቀላሉ ሊተላለፍ ይችላል የፈንግል በሽታ ምልክቶቹስ ምንድናቸው እንዴት አድርገን የዶሮ ፈንግል በሽታ መሆኑን መለየት እንችላለን ካላችሁኝ ከዚህ በመቀጠል ወደ እናንተ አደርሳችኋለሁ የመጀመሪያው ከጭንቅላታቸው ጋር የሚገናኝ ኒውሮትሮፒክ ይባላል ምልክቱም ክንፍ መጣል ማዞር ድብርት የምግብ ፍላጎት መቀነስ ሽባ መሆን እና ውሃ ያዘለ ወይም እንባ የቀረረ መሰል አይን ላይ በመጀመሪያ ቀናት ወይም የመጀመሪያ ደረጃ ላይ ሌንቶጆኒክ ላይ የምትመለከቱ ይሆናል ሁለተኛው የምልክት አይነት በመካከለኛ የምልክት ደረጃ ላይ የምንለው ወይም ከመተንፈሻ አካል ጋር የተገናኘ ምልክቶችን እናያለን ማሳል ማክሳት ማስነጠስ ንፍጥ መሰል ፈሳሽ ማውጣት ማንኮራፋት እንደዚሁም ድንገተኛ ሞትና ድንገተኛ ከፍተኛ የእንቁላል መጣል መቀነስ የምትመለከቱ ይሆናል የመጨረሻ ደረጃ ምልክቶች ወይም መጨረሻ ደረጃ ላይ ሲደርሱ ወይም ቬሎጆኒክ የሚባለው ምልክት ላይ ሲደርሱ ደም የቀላቀለ ተቅማጥ እንደዚሁም አጣዳፊ ደረጃ ላይ ውሃማ አረንጓዴ ተቅማጦች ይኖራቸዋል አንገታቸው ወደ አንድ በኩል ብቻ ይታጠፋል እንደዚሁም አንገታቸውንም ማንቀሳቀስ አይችሉም የመጨረሻው ምልክት ክንፋቸውን ማንሳትና መራመድ በፍጹም የማይችሉበት ደረጃ ላይ ይደርሳሉ ይሄ የመጨረሻው ደረጃ ቬሎጆኒክ የምንለው ላይ የሚታዩ ምልክቶች ናቸው ይህ የመጨረሻ ደረጃ ላይ በጣም ብዙ ዶሮች የመትረፍ እድላቸው እጅግ አነስተኛ ነው ታዲያ ይሄ ሁሉ ነገር ካለ ተመልካቾቼ የበሽታው ህክምናስ ምንድነው እንዴት አድርገን ነው መከላከል የምንችለው የሚለው እናያለን እንግዲህ በሽታው ምንም አይነት ህክምና የለውም እስካሁን ባለው መረጃ የፈንግል በሽታ ምንም አይነት ህክምና የለውም ታዲያ ምንድነው ማድረግ ያለብን እንዳያያዙ እና ከተያዙም በኋላ የሚለውን እናያለን የመጀመሪያው የሰውነት መከላከል አቅማቸውን የሚያጠናክሩ ህክምና ብቻ የምንሰጣቸው ይሆናል ምንድነው የመከላከያ መንገዶች የሚሉትን የተለያዩ ነጥቦችን ወደ እናንተ አደርሳችኋለሁ የመጀመሪያው የበሽታውን የመከላከያ መንገዶች ክትባት መስጠት ነው አንድ ቀን የሞላቸው ዶሮች የፈንግል በሽታ ክትባት የሚወስዱ ይሆናል የመጀመሪያው ክትባት አይነት B1 ታይፕ ይባላል ሁለተኛው B ስትሬን ላይቭ ቫይረስ እንደዚሁም ላሶታ ስትሬን ክትባቶች በእንስሳት ሐኪም አማካኝነት የሚሰጣቸው ይሆናል ክትባት አስተጣጥ ላይ ከመጀመሪያ ቀን ጀምሮ ባለው ሂደት የእንስሳት ሐኪም ማማከርና እነሱ እንዲሰጡ ማድረግ ይኖርባቸዋል ሁለተኛው የመከላከያ መንገድ ወደ እርባታ ቦታ የሚመጡ ሰዎችን ወይም ጎብኚዎችን ቁጥር መቀነስ ያስፈልጋል ሶስተኛው የመከላከያ መንገድ ወደ ሌላ እርባታ ቦታ መሄድን ማቆም ያስፈልጋል የግድ መሄድ ካለባችሁ ሌላ ቦታ መሄድ አስፈልጊ ከሆነም
مكالاكي لبسوچن ملبس ياسفلغاچو اندزيوم اجاچون متاطاب ينورباچوال ستگبوم ستوتوم ايهن تنقاقي لتادرغو ياسفلغال اراتنياو يمكالاكي منغد ليلوچ انساسوچ ود ارباتا بوتا اندايگبو مقوطاتر ياسفلغال አምስተኛው የመከላከያ መንገድ በርባታው ቦታ ላይ ተባዮችን መቀነስ እነሱንም መቆጣጠር ያስፈልጋል ምክንያቱም በርባታ ጣቢያ ላይ ተባይ መሳሰሉ ነገሮች እንደ ቅንቅን የመከሰት ድላቸው ከፍተኛ ስለሆነ እነሱን መቆጣጠርም መቀነስም ያስፈልጋል ማለት ነው አንዱ የበሽታ መንጫ መንገዶችም ሊሆኑ ስለሚችሉ ነው ስድስተኛው የበሽታ መከላከያ መንገድ በየቀኑ የዶሮቹን ጤንነት ሁኔታና ያመጋገብ ሂደታቸውንም መከታተል ያስፈልጋል ሰባተኛውና የመጨረሻው የመተኛ ሁኔታቸው ደረቃማ መሆኑን መከታተል ያስፈልጋል እንደዚሁም ሙቀታቸውን እንደዚሁም ደግሞ የመብራት መጠናቸውንም ደረጃውን በጠበቀ መልኩ መሆን አለመሆኑን መከታተል ያስፈልጋቸዋል ማለት ነው ተመልካቾቼ ለዛሬ ነበርን ቆይታ ይሄን ይመስላል የዶሮ ፈንግል በሽታ መከላከያ መንገዱ መተላለፊያ መንገዱ እንደዚሁም ለዩ ምልክቶቹ የበሽታው ህክምናና የመከላከያ መንገድ ምንድነው የሚለውን በዚህ መልኩ አደረስኳችሁ ማንኛውም ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ ለዛሬ ነበርን ቆይታ ይሄን ይመስላል በሌላ ጊዜ በሌላ ስራ እንገናኛለን መልካም ቆይታ